የሰላም ስምምነቱ ከተፈረመ እነሆ 7 ወራትን አስቆጥሯል። በእነዚህ 7 ወራት እየተሰሩ ያሉ በጎ ጅምሮች ተጠናክረው መቀጠል የሚገባቸው ጉዳዮች በመሆናቸው የሰላም ስምምነቱ በጎ ግጽታዎች ናቸው በማለት ምሮቹ ሙሉነት ኖራቸው መቀጠል አለባቸው ሲሉ ያነጋገርናቸው የማዕከለ ከተማ ነዋሪዎች ተናገሩ። በሰላም ስምምነቱ መሰረት በጎ ነገሮች እየተጀመሩ ነገሮች አሉ። እነሱ ምንድናቸው? መንገድ በተወሰነ መልኩ መከፈቱ የትራንስፖርቴሽን መከፈት አንድ ነው። ማህበረሰቡ የሚፈልገው የሸቀጥ አይነት በተወሰነ መልኩ መግባቱ እና ማህበረሰቡ ንግድ መከፈት እነዚህ ተቋሞች የሚባሉ ደቴሌ መብራት እና ንግድ ባንክ እነዚህ መከፈታቸው በከፊልም ቢሆን እነዚህ ማግኔት ግልጋሎት አገልግሎት ማግኔቱ ይሄ ጥሩ ነው። የተወሰኑ ጅምሮች አሉ። እነሱም በጎ ሆኖ የሚታዩ ለምሳሌ የባንክ መከፈት የቴሌ መጀመር የመብራት አንዳንድ የተቆራረጡ መብራቶችና ማስተካከል ሱሱ ጥሩ ጎናለው። አሁን ግን ለይደር የማይተው አበይት ጉዳዮች እንዳሉ የጠቆሙት ነዋሪዎቹ የትግራይ ግዛታዊ አንድነት በመመለስ አስከፊ ህይወት እየመሩ ያሉ ወገኖች ጉዳይ በአፋጣኝ መፍትሄ ለማበጀት በቀዳሚነት ሊሰራ ይገባልን ብለዋል። ከተለያየ ቦታ ተፈናቅለው የመጣሉ እና እነሱ ደግሞ አሁን አስቸኳይ መፈታት አለበት። ክረምት ከመግባቱ በፊት ወደ የቦታቸው እነሱ ቢላኩ ጥሩ ነው። ቀልጥፎ ማለት ነው። ማለት በከፍተኛ ችግር ላይ ነው ያሉት እነሱ ማለት ነው። አሁን ክረምት ከመጣ በጣም ከፍተኛ ችግር ነው የሚገጥማቸው። ስለዚህ የነሱ ችግር መፈታት አለበት ማለት ነው። ቅድሚያ መሰጠት የሚገባ ጉዳይ ነው። ስምምነት መሰረት የተፈናቀሉ ወገኖችን ገና ክረምት ከመግባቱ በፊት ወደ ቦታቸው ተመልሰው እርሻቸው እንዲያርሱ ራሳቸው እንዲያስተዳድሩ ነበርኛ ምንፈልገው ምንመኘው። ግን እስካሁን አልሆነም። በተለይ የምዕራብና የደቡብ ትግራይ ነዋሪዎች ወደ ነበሩበት ተመልሰው የትግራይ የግዛት አንድነት ተመልሶ ስራቸውን ሰርተው ራሳቸው እንዲያስተዳድሩ ነው ምንፈልገው። ማዕከላቸው የስምምነቱ ሁሉ ህገ መንግስቱ ነው። ህገ መንግስቱ ከሆነ ደግሞ ወደ ታች ሲወርድ ምን ማለት ነው? የትግራይ ሉዓላዊ ግዛትን መመለስ አለበት ማለት ነው። የተሰደደው ማህበረሰብ ያሉ በውጭም በአገር ውስጥ ሆኖ በየትምህርት ቤቱ ታጉሮ የሚገኙ እስካሁን ወደ ቦታቸው ያልተመለሱ አሉ። እነዚህ ቅድሚያ መመለስ ያለባቸው ናቸው። አስተያየት ሰጪዎቹ አክለውም ሰላሙ ተጠብቆ ወደ ልማት እድገትና አንድነት እንዲገባ የተገባው ቃል በተግባር ሲሸረፍ ነው በማለት የትግራይ ግዛዊ አስተዳደርና የፌደራል መንግስት ክረምት ከመግባቱ በፊት የወገኖቹን አስከፊ ህይወት እንዳይባባስ አበክረው ሊሰሩ ይገባልም ብለዋል። ትምህርት ቤት ለመግባት አንድ ይጠቅማል እነሱ ወደ ቦታቸው መመለስ። ሁለተኛ ደግሞ ክረምት ከገባ ለተለያዩ የበሽታ ተደራጊ ነው ተጋላጭ ነው የሚሆኑት። በተለይ ከትምህርት ቤት አካባቢ ያሉ በዛ ላይም በቂ ቦታ አይደለም። ውሃውም ይገባል ፀሐይም ያገኛቸዋል። ህፃናት ይዞ አዛውንቶች እናቶች ናቸውና እነሱን ከክረምት ከመግባቱ መሆን ነበረበት። አሁንም የተወሰነ ጊዜ ነው የቀረው። በዚህ 2-3 ሳምንት ቢመለሱ ነው። የነሱ ጭንቀት የሁላችንም ጭንቀት ነው። ሰልፍ ያስወጣቸውም ክረምት ከገባ ምን ሆናልን ነው እንጂ መራቡ ለምደውታል። ትምህርት ቤት ተጀምሯል። ትምህርት ቤት ሲጀመር ደግሞ በየትምህርት ቤቱ አሁን መማር ያልቻሉ ልጆች አሉ። እነዚህ ወደ ቀያቸው መመለስ አለባቸው። ቅድሚያ መመለስ ያለበት ይሄ ነው። ሉዓላዊ ግዛት የትግራይ መመለስ አለበት። ህገ መንግስቱ የሚፈቅደው ይሄ ከሆነ ሁሉም ይሄ ማዕከል ያደረገ ነው። የሽግግር መንግስት የግዛዊ መንግስትም በፌደራል መንግስትም ትኩረት ተሰጥቶ አብይ ጉዳይ የሚባለው ይሄ ነው። ባለመመለሱ ሁላችን ቅር የሚያሰኝ